እሺ፣ እኔ ሳራ መሐመድ እባላለሁ። የኔክስት ፋሽን ዲዛይን ኮሌጅ የሳራ ጋርመንት እና እንደዚሁም ደግሞ አዲሱ የኔክስት ማስተር ኤጀንት ስራ ነው የምንሰራ ያለ ነው። ወደ አራት ካምፓኒዎች አሉት በኔክስት ፋሽን ዲዛይን ስር። ይሄን ነው የምሰራው። ኤክስፒሪየንስ ያሁን ለዚህ እንደነሱ አዲስ አይደለሁም። ለዚህ አንደኛ ቦርድ ሜምበርም ነኝ። ሁለተኛ ደግሞ ለዚህ ያለን ህብረት ስትሮንግ እና ወደፊት የሚሄድ ሴቶችን የሚያበረታታ እንዲህ ቢሆን ከሚፈልጉት አንዷ ነኝ። ዩኒክ ነገሬ ለመናገር ብፈልግ በቃ ሴት ልጅ ማንም ሴት ልጅ ቤት እንድትቀመጥ አልፈልግ። ማንም ሴት ልጅ የባሏን እጅ እንድትጠብቅ አልፈልግ። የኔ ዩኒክ ነገሬ ነው እና ቆረቁራለሁ። ባለትዳርም ሆኖ ቢመቻቸውም ወጥታ እንድትማር ወጥታ እንድትሰራ በቃ ምክንያት ነው የሚያስደርገኝ። እና ይሄ ደግሞ ከሰማይ የተቀበልኩት ነው የምድር አይደለም። እና ይሄ ነው የኔ ዩኒክ ነገር።